በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የሃያሉ አምላክ የሰራዊት ጌታ የእግዚአብሔር ልጆች ሰላም እግዚአብሔር ከኔም ከናንተም ጋራ ይሁን። እንደምን አላችሁ? የእግዚአብሔር ሰላም የድንግል ማርያም ምልጃ የመላእክት ጥበቃ የቅዱሳን ጻድቃን በረከት ይደርባችሁ። ኃያሉ አምላክ እግዚአብሔር ከመከራ ሥጋ ከመከራ ነፍስ ሰውሮ ሀብተ ሥጋ ሀብተ ነፍስን ለሁላችን እንዲያድለን የሱ ቅዱስ ፍቃድ ይሁንልን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው የእግዚአብሔር ቃል በመዝሙር 91 ላይ ቁጥር 1 ቁጥር 2 እና ቁጥር 3ን ይሆናል። በመጀመሪያ አንድ የሚገርም ነገር ልንገራችሁ። የኛ መጽሐፍ ቅዱስ ዓለም ላይ ካሉ መጽሐፍ ቅዱሳት ካቶሊኩ ከሚጠቀመው ፕሮቴስታንቱ ከሚጠቀመው የኦርቶዶክሱ መጽሐፍ ቅዱስ ልዩነት አለው። ይልቁንም ደግሞ ኦርቶዶክስ ስንልም ደግሞ እንደኛ እህታብያተ ክርስቲያናት የሚባሉት ነግብጽ ወይም ደግሞ ሌሎቹ ሳይቀሩ የሌላቸው እኛ አለን። ለምሳሌ መዝሙር 91 በኢትዮጵያ መጽሐፍ ቅዱስ ላይ ወይ በግዕዙ ላይ ብትመለከቱትና በሌላው ላይም ብታዩት አንድ አይደለም። ሲጀምር መዝሙር 91 አንድ አርፍተ ነገር ተገንጥሎለታል፣ አንድ መስመር። በእኛ ደግሞ በኦርቶዶክሳውያኑ በኢትዮጵያ ቤተክርስቲያን በኤርትራ ቤተክርስቲያን መዝሙር 91 ሲጀምር ይሄይስ ተአምኖ በእግዚአብሔር ብሎ ነው የሚጀምረው። ይሄም ማለት በእግዚአብሔር መታመን ይበልጣል፣ በእግዚአብሔር ማመን ይሻላል ብሎ ነው የሚጀምረው። ይሄ በሌላው ዓለም የለም። ቀጥታ ሲጀምር እግዚአብሔር ማመስገን መልካም ነው ብሎ ነው የሚጀምርላችሁ። ስለዚህ ይሄ እንዳልኳችሁ በእኛ ስያሜው ራሱ የካህናቱ የሚያቆት ነው። ርእስ ርእስ አለው ሁሉም። እና ይሄ መዝሙር 91 ሲጀምር ይሄይስ ተብሎ ነው የሚታወቀው እንዳለ ሙሉ። ከዛ በኋላ ያሉት ሲሰየም ይሄይስ ተብሎ እስከሚቀጥለው ድረስ ተሰይሟል። ይሄ ያልኳችሁ ቃል ግን በሌላው የለም። ስለዚህ በግዕዙ ላይ ያለውን እውነተኛውን ምስጢር እንድትረዱት እንድታውቁት ስለሆነ ምንም ቃል ሳይጎልባችሁ ዳዊት የተናገረው ሳይጎልባችሁ ነቢያት የተናገሩት ሳይጎልባችሁ ሐዋርያት የተናገሩት ሳይጎልባችሁ ታገኛላችሁ። ይሄን ለልባሞች ነው የምለው። ልባም ሰዎች ይህንን ማወቅ ይኖርባችኋል። ልባም ሰዎች እውቀትን የምትወዱ እምነታችሁን ሃይማኖታችሁን የምትወዱ የእግዚአብሔር ሰዎች ይህን ስታውቁት ደስ እንደሚላችሁ አምናለሁ። ስለዚህ ሌሎች ደግሞ ይህን ትምህርት የምትከታተሉ የሌላ እምነት ተከታዮችም ካላችሁ ልዩነቱን እንድታውቁት ብዬ ነው። የኔ ለኦርቶዶክሱ ብቻ አይደለም የማስተምረው። በማስተምርበት ጊዜም ደግሞ በሌላ እምነት ያላችሁ ሰዎች በእውነት እየመረመራችሁ የማስተምረው ትምህርት ከመጽሐፍ ቅዱሱ ጋር አንድ ነው ወይ የሚለው መመርመር የራሳችሁንም መመርመር ያስፈልጋልና ስለምትሰሙኝ ደስ ይለኛል። እግዚአብሔር ያክብራችሁ። እውነታውን ደግሞ ስናቀው የበለጠ ወደ አምላካችን የምናደርገውን መንፈሳዊ ጉዞ ስለሚያጠነክርልን ከዚህ የተነሳ ይሄንንም ገልጬላችሁ ልለፍ ብዬ ነው። እንግዲህ የዛሬው ትምህርት ድንገት በረከት ለማግኘት
ድል ለማግኘት ጸጋ ለማግኘት በጉልበት የምታስቡ ሰዎች ካላችሁ በጦር ኃይል የምታስቡ ሰዎች ካላችሁ እግዚአብሔር የሌለበት ጉልበት ጉልበት እንዳልሆነ እግዚአብሔር የሌለበት ትጥቅ ትጥቅ እንዳልሆነ እግዚአብሔር የማይጠብቀው ከተማ በወታደር እንደማይጠበቅ ሁሉን ማድረግ የሚችል እግዚአብሔር መሆኑን ማመን ቀዳሚ መሳሪያ መሆኑን እሱን እንድንረዳ ነው። ስለዚህ ልበ አምላክ ዳዊት ንሕዝቅያስን ያነሳ እንዴት ኃይል እንዳገኙ እንዴት ጠላት ሰናክሬምን ድል እንደመቱ ሲገልጽልን በመዝሙር 91 ላይ እንዳልካችሁ አማርኛው ላይ እንዲህ የሚል ተጽፏል። እግዚአብሔርን ማመስገን መልካም ነው። ልዑል ሆይ ለስምህም ዝማሬ ማቅረብ በማለዳ ምረትን በሌሊትም እውነትህን ማውራት 10 አውታር ባለው በበገና ከመስጋና ጋርም በመሰንቆ እንዲህ የሚል ቃል አለው። አቤቱ በሥራህ ደስ አሰኝተኛልና በእጅ ሥራ ደስ ይለኛልና ብሎ አቤቱ ሥራህ እጅግ ትልቅ ነው ሐሳብህም እጅግ ትልቅ ነው ሰነፍሰው አያውቅም ልብ የሌለውም ይህን አያስተውለውም ብሎ ኃጢአተኞች እንዴት እንደ ሳር ቢበቅሉ እንዴት ደግሞ እንደሚጠፉ ጻድቃን ግን እንዴት እንደሚያብቡ ፍሬ እንደሚያፈሩ እንደገና ደግሞ ጠላት ቢነሳ አይኖቻችን በጠላቶቻችን ላይ ጆሮቻችንም በእነሱ ላይ የሚደርሰውን እግዚአብሔር የሚያደርጋትን ድንቅ ነገሩን እንደምንሰማ ይናገራል። በግዕዙ ላይ ይሄይስ ተአምኖ በእግዚአብሔር ወዘምሮ ለስምከ ልዑል ወነጊር በጽብሃ ምህረተከ ወጽድቀከኒ በሌሊት ይላል። በአሰርቱ አውታሪሁ መዝሙረ ማህሌት ወመሰንቆ እንዲህ ያለ የእግዚአብሔርን ስም በርሱ መታመን የተሻለ እንደሆነ ይናገራል። ማመስገንም ለልዑል ክብር እንደሆነ ይናገራል። በዚህ ውስጥ እንዳልኳችሁ ዛሬ የምናየው ብዙ ጊዜ አንዳንዴ የምንፈልገው ነገር አለ የጎደለ ነገር አለ ሁሉ ጊዜ የጎደለ ነገር ይኖራል የምንፈልገው ነገር ይኖራል። ይሄን የምንፈልገው ነገር ከየት እናገኘው እንዴት እናገኘው? በዮሐንስ ወንጌል ምዕራፍ 5 ላይ ያለው 38 ዓመት ሙሉ የተኛው መጻጉዕ እንዴት ድህነት አገኘ? 38 ዓመት ሙሉ ለምን አላገኘም? ማንን ሲጠብቅ ነው? ልበ አምላክ ዳዊት ምን አለ? ይሄይስ ተአምኖ በእግዚአብሔር እንደነ ሰራክሬም በፈረስ በሰረገላ በጦር በኃይል ከመታመን በእግዚአብሔር መታመን ማመን ይበልጣል ይሻላል አለ። ይሄይስ ይሻላል ይበልጣል ይመረጣል። ያ ታዲያ ጌታ በጸበሉ ስፍራ ያገኘው 38 ዓመት ሙሉ የተኛው በሽተኛ 38 ዓመት ሙሉ የተኛው ሰው ሲጠብቅ ነው። 38 ዛሬ ብዙ ሰዎች ቶሎ ነገራችሁ የማይፈጸመው ለምንድን ነው ብላችሁ መመርመር ያስፈልጋል። እንዴት ይሄን ያህል እድሜ ቆጠረ? እንዴት 38 ሆነ? 38 ዓመት ሙሉ የብረት አልጋ ላይ ተኝቶ ጸበል ስፍራ ማን ነበር የጠበቀው? በሚወርደው መልአክም አይደለም የታመነው እኮ። መልአክ ይወርድና ውሃውን ይባርከዋል። ሲባርከው ቀድሞ የገባ ሰው ይድናል። ዘመድ ያላቸው ዘመድ ይዟቸው ወደ ባህሩ ይከታቸዋል ይገባሉ። ይሄ ሰው በሚወርደው መልአክም እንደው ሲወርዱ ውሃውን ሲባርከው አረኔን ንካኝ ማለት እኮ ይችላል። አረዳብሰኝ አረበብራህነ መስቀል እኔንም ንካኝ ፈውሰኝ ማለት ይችላል። ግን ሰው ነበር የሚጠብቀው ሰው ነበር የሚጠብቀው። ሰዎች መተው ዘመዶቻቸውን ወደ ጸበሉ እያስገቡ ሲፈወሱ ያያል። አረ እንደው ባካችሁ እኔንም ብሎ ለምኖ ሊሆን ይችላል። ማንንም ዞር ብሎ ያየው የለም። ስለዚህ የመከራው ድሜ ረዘመ። የህመሙ ሰዓት ረዘመ። የፈውሱ ቀን ራቀ። 38 ዓመት ሙሉ ተጨነቀ። አይ እምሮው እስቲቀየር ልቡናው እስቲቀየር ወዶም ባይሆን ተገዶ ጸበሉ ሳር ዳር ተኝቷል። ያችን ወዶም ባይሆን ወዶ 38 ዓመት ሙሉ በጸበሉ ዳር መተኛቱን ግን እግዚአብሔር ያውቅለታል።
አንዳንድ ሰዎች ሳትወዱ ለጸሎት የምትቆሙ ትኖራላችሁ፣ ሳትወዱ እግዚአብሔር ቃል የምትሰሙ ትኖራላችሁ። በዛ ውስጥ ግን እግዚአብሔር ደግ ነገሩን ያደርጋልና ደጉን ያድርግላችሁ ለሁላችሁም። ይሄ ሰው ግን 38 ዓመት ሙሉ ተኝቷል። ልበ አምላክ ዳዊት ይሄይስ ተአምኖ በእግዚአብሔር በእግዚአብሔር ማመን ይበልጣል፣ ይሻላል፣ ይመረጣል። ይሄ ሰው ግን እንዳልኳችሁ ሰው ሲጠብቅ 38 ዓመት ሙሉ። ስላገራችሁ ጸሎት ስታረጉ ስትለምኑ ሰው ነው የምትጠብቁት እግዚአብሔር ነው የምትጠብቁት? እስቲ ለራሳችሁ መልሱን ስጡ። ብዙ ሰውስ እሺ፣ ብዙ ሰውስ ማን ነው የሚጠብቀው? በእውነት እግዚአብሔር ነው እየጠበቀ ያለው? ስለ ሀገሩ፣ ስለ ቤተ ክርስቲያኑ፣ ስለ ድሆች፣ ስለ ምስኪኖች እግዚአብሔርን እየጠበቀ ነው ያለው ይህ ትውልድ በእውነት ነው? ወይስ በራሱ ጉልበት ተመክቷል? ወይስ በሚመጡ የፖለቲካ መሪዎች ተመክቷል? መልካም ስራ እንኳ ሳይ የሚያመሰግን ትውልድ እኮ ነው ይሄ ትውልድ። መልካም ስራ ያላቸውን ደግሞ እኮ ለመቀበር የሚነሳ ትውልድ ነው ይሄ ትውልድ። ደግ ነገርን እኮ የማይተባበር ትውልድ ነው የበዛው በዚህ ዘመን ላይ። ስለዚህ እንዴት ነው የረዘመው የሀገራችን መከራዋ? እንዴት ነው መከራ የበዛው በቤተ ክርስቲያን ላይ ብሎ መመርመር ያስፈልጋል። እያንዳንዱ ወደ ራሱ መመለስ አለበት። ይሄይስ ተአምኖ በእግዚአብሔር ማለት አለበት። በእግዚአብሔር ማመን ይመረጣል፣ በእግዚአብሔር መታመን ይሻላል፣ በእግዚአብሔር መታመን ይበልጣል ማለት አለበት። የሰውየውን ታሪክ የምታውቁት ነው። ክርስቲያኖች እግዚአብሔር ይባርካችሁ ይቀድሳችሁና ጌታችን አንድ ቀን ወደ ጸበሉ ስፍራ ሄደ ነው የሚለው ቅዱስ ዮሐንስ በወንጌሉ ሲጽፍ 5 ላይ ወደ ሰሊሆም ወደዛች ወደ መጠመቂያዋ ስፍራ ወደ ቤተሳይዳ የበጎች በር በሚሏት ስፍራ ወዳለችው የመጠመቂያ ስፍራ መጣ። ያ ሰው ተኝቷል፣ አየው። ብዙ ዘመን እንደዚህ እንደሆነ አውቋል፣ ያውቃል። ማንም እንዲነግረው አያስፈልግም። ጌታችን መድኃኒታችን ኢየሱስ ክርስቶስ ልብና ኩላሊትን የሚመረምር ነው፣ ያውቃል። 38 ዓመት ሙሉ እንደተኛ ያውቃል። ለምን ያን ያህል እንደተኛም እሱ ያውቃል። ሰውየው ራሱ አላወቀም። አንዳንዴ ችግራችንን አናውቀውም። ችግራችንን ስለማናቅ ድህነታችንንም አናቀውም። ሰውየው የመኪና ቁልፍ ጠፋው አሉ። የመኪና ቁልፍ ጥሎ መብራት ላይ፣ መንገድ ላይ፣ አስፓልት ላይ ይፈልጋል። ሰዎችም መጥተው ያፋልጉት ጀመር። ፈለጉ ፈለጉ አጡ። አንዱ ምን አለው? እንዴ እርግጠኛ ነህ እዚህ ጋር ነው የጣልከው ቁልፍን አለው። አይ እዚህ ጋር አይደለም የጣልኩት። የት ነው የጣልከው? እዛ ጋራዡ ጋር አካባቢ ነው የጣልኩት። እና ታዲያ እዚህ ጋር ምንድን ነው እየፈለግ ሰዓትን የምትፈጀው እኛንም ሰዓታችን የምታቃጥለው? አይ እዚህ ጋር ስለሚታይ መብራት አለ ብዬ ነው። መብራት የመሰለ ነገር ሁሉ መብራት አይደለም። የሚያብለጨልጭ ነገር ሁሉ ብርሃን አይደለም። አርቴፊሻል የሆነ ማንሜድ የሆነ ሰው ሰራሽ የሆነ የሚያብለጨልጭ የሚለቅ አለ። አንዳንድ ሰዎች እንደዛ ናቸው። ባህሪያቸውን ደብቀው የውስጥ ባህሪያቸውን ደብቀው የላያቸው ብርሃን እንዲታይ ብቻ የሚፈልጉ ውስጣቸው ቅሚያና ምኞት የተመላ ፈሪሳውያን አሉ። ማቴዎስ 23 ስትመለከቱ በወንጌሉ የምታነቡት ምንድን ነው? እናንተ ፈሪሳውያን ግብዞች፣ ውስጣችሁ ቅሚያና ምኞት ተመልቶ ላያችሁ ግን እውነተኛ መስሏል። በልብስ ብርጭቆውን ውስጡን ሳታቱ ውጭውን አጥባችሁ ትጠጣላችሁ። ግብዞች ሳህኑን ውስጡን ሳታጡ ውጩን አጥባችሁ ትጠጣላችሁ። እውር ግብዝ ፈሪሳዊ አትድኑም፣ ሰዎችንም አታድኑም። የተለሰነ መቃብር ትመስላላችሁ። መቃብር ላዩ በቀለም በኖራ አምሯል፣ ተውዋል። ውስጡ ግን አጥንት፣ ክርፋት፣ ሽታ ነው ያለው። እናንተም ላያችሁ ባለባሳት ተውዋል፣ ውስጣችሁ ግን ቅሚያና ምኞት መልቶታል። አብዛኛው ዛሬ ችግሩ ቅሚያና ምኞት የመላቸው ሰዎች፣ ቂምና በቀል የመላቸው ሰዎች ወንጌልን ይዘው ሲነሱ ያኔ የቤተ ክርስቲያኗ ትጠፋለች። ያኔ ነው ክርስቲያኖች የሚታረዱት። ያኔ ነው መከራ የሚጸናው። ያኔ ነው ቤተ ክርስቲያኗ ለዘላለም ብትኖርም። ታሪክን ተመልከቱ። አልጄሪያ ሙሉ በሙሉ ኦርቶዶክስ የነበረ፣ ቱኒዚያ ሙሉ በሙሉ ኦርቶዶክስ የነበረ፣ ሞሮኮ ሙሉ በሙሉ ኦርቶዶክስ የነበረ፣ ተርኪ ሙሉ በሙሉ ኦርቶዶክስ የነበረ፣ ግብፅ ሙሉ በሙሉ ኦርቶዶክስ የነበረ አይደሉም ዛሬ። የእኛም እጣ እንዲሁ ነው የሚሆነው።
በሰው ስንታመን በራሳችን ኃይል ስንታመን ውስጣችን ቅሚያና ምኞት ተመልቶ የውሸት ስንበረከክ የውሸት ተንሱ ለጸሎት ስንል የውሸት ምስለ መንፈስ ከስንል ይሄ ነው እኛን የሚጎዳን ተመለሱ መለሳለሁ የሚለው እግዚአብሔር ከልባችን ስንመለስ ነው። በሆሴ ምዕራፍ 6 ነብዩ የሚነግረን በእውነት ስንመለስ እግዚአብሔር ይመለስልናል። አፋችን ቅሚያን ተንኮልን ተመልቶ ልባችን ቅነት ጠፍቶ ቂምና በቀልን አዝሎ እንደ ፈሪሳውያን ልባችን ቆሽሾ ላያችን አምሮ ብንወጣ እግዚአብሔር ውስጥን ያያል። ይፈትን ልበ ወኩላያተ ነው። እግዚአብሔር ልብና ኩላሊትን ይፈትናል ይመረምራል። ከመረመረ በኋላ ደግሞ ፍርድ ይሰጣል። ይሄ ይስተአምኖ በእግዚአብሔር በእግዚአብሔር ማመን በእግዚአብሔር መደገፍ በእግዚአብሔር ላይ መጠጋት ይሻላል ይመረጣል ይበልጣል። እነ ሰናክሬም በኃይላቸው መካሉ። ስለዚህ እግዚአብሔር ዛሬ ሊያድነን ወደኛ በሚመጣበት ጊዜ ለመዳን ዝግጁ ነን ወይ? ጥራሱ ለምንድን ነው ይሄ ሁሉ መከራ ይረዘመው? አንዳንድ ሰዎች ተጠይቃሉ አቻ አይደለ? ስለ አገራችሁ ስትታዝኑ፣ ስለ ቤተክርስቲያናችሁ ስትጨነቁ፣ ስለ ሰው ልጆች ስትታዝኑ፣ ቅኖች ሆናችሁ ስትጨነቁ ለምንድን ነው ብላችሁ ታስባላችሁ? እግዚአብሔርን በእውነት አልለመነውም። በቅንነት አልተጠጋነውም። በትዕቢት በክፋት ሐሜት ገና አለቀቀንም። እስቲ በዚህ ሱባኤ ውስጥ አሁን ይሄን ትምርት የሰማችሁ ድንገት ሌላ ቀን እየሰማችሁ ያላችሁት በፍልሰታ ውስጥ ነው ያስተማርኩት። ነሐሴ 11 ቀን ነው ይሄን ትምርት ያስተማርኩት። በዚህ ፍልሰታ ውስጥ እስቲ እናንተም ሌላ ጊዜ የምትሰሙት ፍልሰታን ጾምን ሱባኤን አጠቃላይ እግዚአብሔርን እያደመጣችሁ እግዚአብሔርን እየሰማችሁ ነው ያለፋችሁት? አሁንስ ያላችሁት በእውነት እግዚአብሔርን እየሰማችሁ ነው? ምን እየሰማችሁ ነው? ሶሻል ሚዲያው እንደሆነ በየቀኑ የሚያወራው ተራ የሆነ ጠፊ የሆነ ሐላፊ የሆነ የዓለምን ጭቅጭቅ የሰዎችን ጭቅጭቅ አሁንማ የሰው ገበናም ሳይቀር ክርስቶስ ኃጢአት ሸፋይ ነው። እግዚአብሔር ኃጢአት ሸፋይ የሰው ኃጢአት ሳይቀር የሰው ታሪክ ሳይቀር እከሌ እንዲሆነ እከሌ እንዲሆነች ስድብ ሐሜት ክፋት ቅናት ምቀኝነት አድመኝነት ሰረኝነት ይሄ ነው የሚሰማው። ይሄ ትውልድ ታዲያ ይድናል? በሱባኤው እንኳን ያላረፈ አፍ ይድናል? በሱባኤው ያላረፈ አይን ይድናል? በሱባኤው ያላረፈ ጆሮ ይድናል? በሱባኤው ያላረፈ እጅ ይድናል? በሱባኤው ያላረፈ እግር ይድናል? በሱባኤው ያላረፈ ልቡና ይድናል? በሱባኤው ያላረፈ አእምሮ ይድናል? አይመስለኝም። ጌታም አላለም። ደግ ሰው አልቋል አድነኝ ያለው ዳዊት በመዝሙር 11 ላይ ይሄንን ነው። ይህዝ በከንፈሩ ያመልከኛል ያለው ነብዩ የተናገረው ይሄንን ነው። በልቡ ግን ይክደኛል። ያአፍ ነው። በሰው መመካት በፖለቲካ መሪዎች መመካት እነከሌ በዚህ በኩል ቢመጡ ጥሩ ነው እነከሌ በዚህ ቢነሱ ጥሩ ነው። እናንተ ክርስቲያኖች ከሆናችሁ እግዚአብሔርን ደግ ሰው ስጣና ትሉትም? አንዳንድ ሰዎች ይበሳጫሉ። እውነተኛ እግዚአብሔር ቃል ስንናገር የሚበሳጩ ሰዎች አሉ፣ ይናደዳሉ። የሚሆነውን ጥቅማቸውን አላወቁትም። ቁልፉ የት ጋር እንደወደቀ እንዳላወቀው ሰው ነው። ራሳቸው ደክመው ሰውም ያደክማሉ። የከሌ ክልል እንደዚህ አይነት ሰው መረጠ፣ ይሄ ሰው እንዲሆን ይችላል፣ ጀርባው ምንድን ነው? የከሌ እንደዚህ መረጠ። ክርስቲያኖች ወደ እግዚአብሔር ጩሁ። ዝናብ የሚያዘንበው ፀሐይ የሚያወጣው ጨለማና ቀንን የሚያፈራርቀው ኃያሉ አምላክ እግዚአብሔር ቅን ነገር ያደርጋል። እንግዲያው ይሄ ሁሉ ደግሞ የሚሆነው እንደኛ ጸባይ ነው። 12 አይነት ነፋሳት አሉ። በእኛ ትምህርት ሌላ ቀን ነግራቸዋለሁ 12ቱ ነፋሳት ምን እንደሚያመጡ፣ አራቱም እንደሚያመጡ፣ ስምንቱም እንደሚያመጡ። ስለዚህ ዳዊት ልብ አምላክ በረከቱ ይደርባችሁ። ይሄ ይስተአምኖ በእግዚአብሔር፣ በእግዚአብሔር መደገፍ፣ በእግዚአብሔር ማመን፣ በእግዚአብሔር መታመን ይበልጣል፣ ይሻላል፣ ይመረጣል፣ ይልቃል። ያ የቤተ ሳይዳው የ38 ዓመት በሽተኛ መጻጉያ ምስኪን 38 ዓመት ሙሉ ቆይቶ ጌታ ሄደና ልትድን ትወዳለህ አለው። አዎ ልትድን ትወዳለህ አስፈቅዶ ነው የሚያደነው። መዳን እንወዳለን? እውነት መዳን እንወዳለን?
አናን ጊዜ ኡነት ሰዎች ከችግራቸው መውጣት ይፈልጋሉ። ከችግራችን መውጣት ቆ ከፈለግን ችግሩን ማወቅ አለበት መፍቴው እንድናቀው ችግሩ መታወቅ አለበት እንፈልጋለን ወይ የማይፈልግ ሰው ቆል ሰላም እኮ የማይስማማው ሰው አለ የማይስማማቸው ሰዎች አሉ ሰላም ቤተክርስቲያን አንድ በመሆኗ እኮ የማይስማማቸው ሰዎች ይኖራሉ ፍቅር ሲመጣ የማይስማማቸው ሰዎች ይኖራሉ የጠብ ሰዎች ጠብ እንዲኖር ደስ የሚላቸው ሰዎች ይኖራሉ በተለይ አንዳንድ ጊዜ የግል ዜና አቅራቢ የሆኑ ሰዎች ራሱ እንደው ጠብ ከጠፋ ችግር ላይ ይወርቁ ይመስለኛል እናንተ ደግሞ ሙሉ በሙሉ ጆሮአችሁን ሰጣችኋል ልባችሁን ሰጣችኋል ለጸሎት 10 ደቂቃ መቆማት ይችላል አንድ ሰዓት ንትርክ ተሰማላችሁ እግራችሁ 5 ደቂቃ በእግዚአብሔር ፊት ለጸሎት መቆማቀቶታል እግሮቻችሁ በክፋት ቦታ ቆመዋል ጆሮቻችሁ ኃጢአትን ይሰማሉ አይኖቻችሁ ሩክሰት ያሉ አፋችሁ ሐሜተኛ ነው እግዚአብሔር ይጸየፋል ምንድን ነው ያለው እናንተ ካህናት አለ በነብዩ ሚልክያስ ሚካያስ ይናገራል እንዲሆናችሁ ምጸልዩትን ጸሎት እኮ ነው ያለው እየሰማችሁ ነው መመናል እንዲሆናችሁ ምጸልዩትን ጸሎት ፊታችሁ ላይ ፋንድያ አድርጌ እበተነዋለሁ ነው የሚለው ጸሎት ፋንድያ ሆኖ ነው የሚበተነው ጸሎትሽ እንደ ፋንድያ ነው የሚታየው ወደ እግዚአብሔር ቤት አያርግም እንኳን እንደመና ሊደርስ የቤትሽን ጣራ ያልፈም የቤትን ጣራ ያልፈም አንደበት ቆሽሾ ልቡና ቆሽሾ እጅ ቆሽሾ አይን ቆሽሾ ጆሮ ቆሽሾ በመረትና በንሳ ሳይጣጠቡ በሰው ኃጢአት እየገቡ በሰው ሩክሰት እየገቡ ራስን ማቆሸሽ በእግዚአብሔር ፊት መቆም አይቻልም አንተ በአይን ፊት ያለውን እነሆ ወንድምህን በሱ ውስጥ ያለውን አይን ጉድፍ ትንኝ ላውጣ ምትል ባንተ ፊት ግብ አይን ውስጥ ግመል አይደለም ያለው ባንቺ አይን ውስጥ በሬ ነው ያለው በሌላ ውስጥ ያለችዋን ትንኝ ላውጣት ያለሽ ራስን መመልከት በእግዚአብሔር መታመን እንዴት ታላቅ ነገር ነው ይሄይስ ተአምኖ በእግዚአብሔር መታመን ይበልጣል ለዚህ ነው የመከራው ድም የሚረዝመው እንግዲህ አሁን ልንገራችሁ ለዚህ ነው የኃጢአት የሩክሰት ዘመን ሰልጥ ነው ለዛ ነው መከራችን የሚበዛው ለዛ ነው ሰላም ምን ጠብቀው ከሰው ስለሆነ ምን ጠብቀው ከትውልዱ ስለሆነ የምንጠብቀው ከነከሌ ስለሆነ እግዚአብሔር ታዲያ እንዴት አርጎ ይስጠን ያ ሰው ደሞ ሊሰጣችሁ አይችል ሊያደርግላችሁ አይችል ወይ ቀጣፊውን ያመጣና ይሾምባችኋል ወይ ውሸታሙን ያመጣና ወንበር ዙፋን ይሰጣዋል ሲታመስ ይኖራል ከዛ አለቀ እንደዛ ነው የሚሆነው ስለዚህ በእግዚአብሔር አልታመንማ እንጂ እግዚአብሔር ማይሰጠን ነበር በእውነት ወደሱ አላቀናንማ እንጂ አይኖቹ ወደኛ ነበሩ ጆሮ ወደኛ ነበር በአንደኛ ነገስት እንደ ተጻፈው ምንድነው ያለው እግዚአብሔር ለሶሎሞን አይኖቼና ጆሮቼ ለዘላለም በዚህ ቤት ይኖራሉ አይደል ያለው እኛ ግን ወደ አይኑ አልሄድንማ የናላልነውም ለጆሮቹም መልካም ነገር በዚህ በኩል ሌላ ነገር ተናግረናው በዚህ በኩል ልንጸልይ የመጣ ነው እንዴት ይስማው ካንድ ምንጭ ሁለት አይነቱ አይቀዳል እንዴ አይቀዳም ደስንዴ ዘራስ እንዴ ነው የሚያገኘው ብርቱካን የተከለ ብርቱካን ነው የሚያገኘው እንጂ ኮምጣጤ አያገኝም የሥራው ውጤት ነው ዛሬ በአገራችን የሚሆነው የሥራችን ውጤት ነው ዛሬ በቤተክርስቲያናችን የሚሆነው የሥራችን ውጤት ነው ዛሬ በህብረተሰባችን ላይ የሚሆነው ይሄይስ ተአምኖ በእግዚአብሔር ረ በእግዚአብሔር መታመን ይሻላል እነሰናክሬም በጦር ኃይላቸው በራሳቸው ጥበብ ይመካሉ እንደ ሕዝቅያስ በእግዚአብሔር መታመን ይሻላል ደብዳቤውን በመቅደስ ውስጥ መግለጥ ይሻላል ገለጠው ነው እኮ ያለው ደብዳቤውን በእግዚአብሔር ፊት ገለጠው ኢሳይያስ ይሄ ላንተ ነው አለው ያን እግዚአብሔር ሰማ ይሌለም እንዴ ልመናችንን ይስማን መድኃኔዓለም ጸሎታችንን ይስማን መድኃኔዓለም ካልተመለሰን አይሆንም ያ በሽተኛ ታዲያ ምን አለ ልትድን ትወዳለህ ወይ ሲለው ሰው የለኝም እንዴት ያሳዝናል ፊቱ ቆሞለት መድኃኔዓለም ሰው የለኝም አሁንም ሰው ነው የሚያስበው አሁንም ዘመድ ነው የሚያስበው አሁንም ስለ ሰው ነው የሚያስበው ፊቱ ያለው ሰማይና ምድርን የፈጠረ መሆኑን ረስቷል እኛ አሳረሳንም እግዚአብሔርን በእውነት አረሳም ትውልዱ ፊቱ ያለውን እግዚአብሔርን አረሳም ጴጥሮስ ፊቱ ያለውን ኢየሱስ ክርስቶስን ውሃው ላይ ቆሞ ያየው ነፋሱና ማዕበሉን አይቶ መስጠም አልጀመረም ዳሩ እኛ ከሷ አንበልጥ መቼም ምረቱን ይላክልን እንጂ ከጴጥሮስ አንበልጥ ቸርነቱን ያድርግልን እንጂ እኛ ነገሩ የምንበልጠው
ቅዱሳንም በአንድ ነገር ነው ሐሜተኛ እንደበት ይዘን ያደፈ እጅ ይዘን የቆሸሸ ልቡና ይዘን በሰው ልጆች ክፋት የረከሰ አይምሮ ይዘን በኃጢአት ነው ምንበልጣቸው። ሌሎቹም ኃጢአተኞች ሆነው እኮ ስለ ሰው ሳይሆን የራሳቸውን ኃጢአት ይዘው እኮ እግዚአብሔር ሆይ ማረኝ አሉ። እንደነ ምናሴ ያሉት ደግሞ እኮ ሚካኤል ልኮ ከብረት ቀፎ ውስጥ አውጥቷቸዋል እግዚአብሔር። ሰው የለኝም አለ። አሁንም ሰው ይጠብቃል። 38 ዓመት ሙሉ ሰው ጠበቀ። አሁንም ጌታን ሲያየው ጌታ ያኔ የ30 ዓመት ጎልማሳ ሆኖ አይደለ ማስተማር የጀመረው ሲያየው በቃ ይሄማ እንግዲህ ደሞ ተከታዮችም አሉት ነጋ አንዱን ይልክልኝና ጠዋት መልአኩ መጥቶ ሲባርከው መተ ጠዋት እንድታስገባው ተሸከመ ይልልኛል ብሎ የሚያስበው አሁንም ያ ነው። በቃሉ ማድረግ ይችላል እግዚአብሔር። እግዚአብሔር ሲያድን እኮ በቃሉ ዛሬ እኮ በአንድ ቀን ይለውጣል ሀገራችንን፣ በአንድ ቀን ይለውጣል እኮ በቤተክርስቲያናችን ላይ የሚነሱ ጠላቶችን፣ በአንድ ቀን ይለውጣል እኮ ዛሬ በዘር አስበው ህዝቡን የሚያምሱትን፣ በአንድ ቀን እኮ ይቀየራል እግዚአብሔር አሮጊቶችን ያረዱትን ልቡናቸውን ይለውጣል እኮ ሰላምን ያመጣል እኮ ያደርጋል እኮ እግዚአብሔር። ግን በሰው ነው ትምክታችን። ይሄ ይስተአምኖ በእግዚአብሔር ረ በእግዚአብሔር መታመን ይሻላል። ተነስ አልጋን ተሸከም አለው። በቃ አለቀ። ድነት ይችላል አንድ ቃል ነች ከእግዚአብሔር። በድግ የ38 ዓመት መጻጉ አልጋውን ተሸክሞ መሄድ ጀመረ። በሰንበት ቀን ይሉታል ሌሎቹ። እሱ የሚያቆም መዳኑን ነው። ጌታን መክሰስ ፈለጉ እዛ የነበሩት ፈሪሳውያን። አሁን ጌታ ይከሰሳል? ስላዳነ ይከሰሳል? አያችሁ ትውልድ ሲበላሽ ክፋት ብቻ ሲሰለጥን በሰንበት ቀን ልክ ለእግዚአብሔር የተቆረቆሩ ይመስላሉ ፈሪሳውያን። አንዳንድ ሰዎች በሃይማኖታችን ውስጥ አሉ ለእግዚአብሔር የሚቆረቆሩ መስለው የሰው ስም ለማጥፋት ብቻ ለእግዚአብሔር የሚቆረቆሩ ይመስላቸው ሰዎች አሉ። ለሃይማኖት የሚቆረቆሩ ይመስላቸው ሰዎች አሉ። በማህበር ተደራጅተው፣ በግሩፕ ተደራጅተው፣ በሰፈር ተደራጅተው፣ በጎሳ ተደራጅተው ቤተክርስቲያኗን የሚጠቅሙ እየመሰላቸው በዘር ሃይማኖቷን አንዲት የሆነችውን የሀገራችንን ቅድስና ለማጥፋት ዛሬ በሰፈር የተደራጁ ብዙ ናቸው። በግል የተደራጁ ብዙ ናቸው። በተዋህዶ ላይ ለመዝመት፣ በኦርቶዶክስ እምነታችን ላይ ለመዝመት፣ እችን ቅድስ ቤተክርስቲያን ለማጥፋት ለእግዚአብሔር የሚጠቅሙ እየመሰላቸው ስለ ራሳቸው የቆሙ ብዙዎች ናቸው። እግዚአብሔር ልብና ኩላሊትን ይመረምራል፣ መልስ ግን ይሰጣል። እንዲህ አይነት ትውልድ አለ። በሰንበት ቀን አልጋውን ተሸክሞ እንዴት ይሄዳል አሉ። የ38 ዓመት መጻጉ መዳኑን አይደለም እነሱ ያዩት። እንዴት በሰንበት ቀን እንዴት በሰንበት ቀን ታድነዋለህ? መቼም አምላካችን ያልደረሰበት ነገር የለም። ዛሬ ለሁላችን እኮ ትምህርት የሚሆነን መድኃኒታችን ኢየሱስ ክርስቶስ ነው። አብነታችን፣ የእምነታችን ፈጻሚ ጳውሎስ ሐዋርያ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ይላል። በዕብራውያንም 12 ስለ ቅዱሳን አባቶች ይነግረንና እምነታችንን ፈጻሚ ኢየሱስ ክርስቶስን ተከተሉት ይላል። የደረሰበትን በፈሪሳውያን የደረሰበት፣ በሰዱቃውያን የደረሰበት፣ በመጸባህን የደረሰበት፣ በጸሐፍት የደረሰበት፣ በሮማውያን የደረሰበት፣ በቄሶቹ በሊቀ ካህናቱ የደረሰበት መከራ፣ በነ ሐና በነ ቀያፋ የደረሰበት መከራ፣ በራሱ ወዳጅ በይሁዳ የደረሰበት መከራ። አቤት ይሄ ለእኛ ትምህርት ነው። እሱ አምላክ ነው፣ አምላክ ነው። እሱን ምንም አያገኙትም። ፀሐይ ዛፍ ላይ ወጥቶ ዛፉን ብትመቱት ፀሐውን ያገኘዋል? የለም፣ አያገኘውም፣ አያገኘውም። መጥረቢያው ፀሐውን ሊቆርጠው አይችልም፣ አይችልም። ስለዚህ ዛሬም ብዙ አይነት ፈተናዎች፣ መከራዎች በህይወታችሁ ሊመጡ ይችላሉ። ከእግዚአብሔር ጋር ከሆናችሁ የምታሸንፉት እናንተ ናችሁ። ሰው አይደለም መጠበቅ ያለባችሁ፣ እግዚአብሔርን ነው መጠበቅ ያለባችሁ። መፍትሄ የሚገኘው ያኔ ነው። አልጋን ተሸከምና ሂድ አለው። ወዲያውኑ አልጋውን ተሸክሞ ሄደ። ይህይስ ተአምኖ በእግዚአብሔር፣ በእግዚአብሔር መታመን ይሻላል። ወዘምሮ ለስምከ ልዑል፣ ልዑል እግዚአብሔር ስምህን ማመስገን ለስምህ ምስጋና ማቅረብ ይበልጣል ይሻላል። አንድም እግዚአብሔር ልዑል ስምህን ማመስገን ይበልጣል። ልዑል ስምህን እናመሰግነዋለን። ወነጊር በጽብሐ ምሕረተከ፣ ቸርነትህን በጠዋት በቀን መናገር ይበልጣል። ቸርነትህን ወጽድቀከኒ በሌሊት ምሕረተከ ወጽድቀከ ምረትህንና እውነትህን ቸርነትህን በመዓልትና በሌሊት መናገር ይበልጣል። የሁላችሁ እንግዲህ የሚበልጠው ይሄ ነው። አንድ በእግዚአብሔር መታመን ነው። ሁለት
ወዘምሮ ለስም ከልዑል ለእግዚአብሔር ስም ምስጋና ማቅረብ ነው። 3 በቀንና በሌሊት እግዚአብሔርን ቸርነቱን ምሕረቱን ማሰብ ነው። በምናችን ነው ምናስበው? እንዴት ነው ምናስበው? በዛ አሰርቱ አውታሪሁ መዝሙረ ማህሌት ወመሰንቆ ምታመሰግኑት መጀመሪያ ምታምኑት ሁለት የምታመሰግኑት 3 በጠዋትና በማታ በቀንና በሌሊት ምረተ ወጽድቀከ ምረተከ ወጽድቀከ ወነግር በጽባ ምረተከ ምረትህን በጠዋትም በማታም እናገራለሁ ወጽድቀከኒ በሌሊት በሌሊትም እንዲሁ አሰላስለዋለሁ በምኔ በዛ አሰርቱ አውታሪሁ መዝሙረ ማህሌት ወመሰንቆ አለ ዳዊት 10 አውታር ባለው የምስጋና በገና እየደረደርኩ መሰንቆ እየመታሁ አመሰግናለሁ 10 አውታር ባለው ያ በገና የኔና የናንተ የስሜት ተዋሳት ናቸው 10 አውታር ባለው በገና ማለት የስሜት ተዋሳት 10 ናቸው 5 የአፍአ 5 ውሳጣዊ ምን ማለት ነው 5 የውጪ 5 የውስጥ ብዙ ጊዜ ሳይንስ ያስተማራችሁ 5ቱን የስሜት ተዋሳት የውጪውን ነው የውስጡን አያውቀውም እግዚአብሔር ግን 10 የስሜት ተዋሳት ጆሮ ይሄ ዝም ብሎ የውጪ ጆሮ ብቻ አይደለም የውስጥ ጆሮ አለ አይን ይሄ የውጪ አይን ብቻ አይደለም የውስጥ አይን አለ አይነ ህሊና ይባላል እደ ልቡና ይባላል እጅ የስጋ እጅ አለ ባለፈው ትምህርት አይተናል አነስ እደዌ እጄን አነሳለሁ ያለው አንድ የልቤን እጅ ነው የስጋዬም እጅ እነሳላው ለመጽዋት ይዘረጋል ለጸሎት ይነሳል የልቤን እጅ ስለዚህ አንድ በእግዚአብሔር መታመን በአስሩም የስሜት ተዋሳት 2 ለስሙ ምስጋና በአስሩም የስሜት ተዋሳት 3 ወነግር በጽባ ምረተከ ምረቱን በየቀኑ መናገር አንድም ወጽድቀከኒ በሌሊት በሌሊት ማመስገን በአስሩ ተዋሳት ባለው ሰውነት በገና ያለው ሰውነታችን ነው የስሜት ተዋሳቱ እንደ በገናው ክር ናቸው በሃይማኖት ጸንቼ ለእግዚአብሔር መገዛት እግዚአብሔር ማመስገን ይበልጣል አለ ይሄይስ ተአምኖ በእግዚአብሔር ይሄይስ ማመስገን ይሄይስ ምረቱን መናገር ይሄይስ ለስሙ መዘመር ይሄይስ ከሱ ሃይማኖት ጋር ጸንቶ መኖር እንዲህ ሲሆን በረከት ለሀገር በረከት ለቤተ ክርስቲያን በረከት ለቤታችሁ በረከቱን በቤታችሁ ያግባ ድንግል ማርያም አትለያችሁ በቀኝ በግራ ተቁምላችሁ ከፊት ከኋላ ትምራችሁ ትከተላችሁ በልቡናችሁ ከልጅዋ ጋር ነክሳ ለዘላለም ትኑር ሱባኤውን በመህረት አስፈጽሞ የዘላለም በረከት የምናገኝበት ረድኤት ያድለን ለብርሃነትን ሳይዋም ለመቤታችን ያድርሰን የትምርት በነሐሴ ውስጥ በፍልሰታ ውስጥ የተሰጠ ትምርት ነውና ሁሉም በየቀኑ ሊታሰብ የሚገባው ነውና እግዚአብሔር በየቀኑ በረከቱን ይስጣችሁ በሰው ከመታመን በእግዚአብሔር መታመን የእግዚአብሔርን ስም ማመስገን የእግዚአብሔር ረድኤት መጠበቅ ይሻላልና በምትሹት ሁሉ እግዚአብሔር ከእናንተ ጋር ይሁን አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን አሁንስ ልባችሁ ምን ነገራችሁ በእግዚአብሔር ላይ መደገፍ አይነግራችሁም በሰው ላይ ብትደገፉ በሐኪም ላይ ብትደገፉ ጠቢባን በተባሉት ብትደገፉ በፖለቲካ መሪዎች ብትደገፉ በተራ ሰዎች ብትደገፉ ይወድቃል እግዚአብሔር ግን አይወድቅም ልባችሁ ምን ነገራችሁ ከዚህ ከእግዚአብሔር ጋር መጽናትን አልነገራችሁም ስሙን ማመስገን አልነገራችሁም አንደበታችሁን ከክፉ እንድትከለክሉ አሁን አልነገራችሁም አይናችሁስ ክፉ ከማየት እንድትከለክሉ በየጎለጎላችሁ በየፌስቡኩ በየዩቲዩቡ በማይሆን ነገር ስትደክሙ የነበራችሁ ሰዎች ምን ተማራችሁ ከእግዚአብሔር ጋር መሆን አይሻልም መቅደስ ሰውነታችሁን ከመታቆሽሹት በአስሩ ሕዋሳት ዘምሩለት ለአምላክ ዘምሩለት ለንጉሱ ዘምሩለት ለኢየሱስ ክርስቶስ ለሃያሉ አምላክ ስሙን አመስግኑ ያኔ በረከት በቤታችሁ በረከት በልባችሁ በረከት በምትፈልጉት ስፍራ ሁሉ በስቶ ይኖራል አሜን ክብርም ምስጋናም ለሰራዊት ጌታ ለእግዚአብሔር ይድረሰው በቀጣይ የግብረ ገብነት ትምህርት ቪዲዮ እንገናኛለን የዛሬው ትምህርት በዚህ ያበቃል ይሄን ትምህርት ለሁሉም ሰው ማዳረስ የምትችሉት አንዱ መንገድ በዩቲዩብ ላይ ሰብስክራይብ ያደረጋችሁና ፎሎ ያደረጋችሁ ለሰው ሁሉ እንዲደርስ ማድረግ ነው አድርሱልኝ የእግዚአብሔርን ቃል ለሁሉም ድህነትን ይላክልን አሜን የተቀደሰ ቀን ዋሉ አሜን